ሰላም ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በእያላችሁበት ይድረስልን። እናንተን ያስተምራሉ ያዝናናሉ ያልናቸው ፕሮግራሞች ወደ እናንተ ማድረሳችንን ቀጥለናል። ቀደም ባሉት ማለትም በታሪክ በመናውቃቸው ዘመናት ጦርነት የተካሄዱት በአሁኑ ሰዓትም በጣም ኋላ ቀር በነበሩ የጦር መሳሪያዎች ነበር። በሀገራችንም ቢሆን በእጅ የሚሰሩ የጦር መሳሪያዎችን በመጠቀም የጣላተ ጦርን እንዳሸነፉና ድል እንዳደረጉ የሀገራቸውንም ሉዓላዊነት እንዳስጠበቁ የምናውቀው ታሪክ ነው። በአለም ደረጃም እንግዲህ በጣም ጎልተው የወጡት የአንደኛውና የሁለተኛው የዓለም ጦርነት ሲካሄድ በጦር አውሮፕላኖች ጀቶች በሚሳኤሎች እንዲሁም በጨበጣ ውጊያዎች እንደተካሄዱ የታሪክ ድርሳናት ያስረዳሉ። እነዚህ የጦር መሳሪያዎችና ግዙፍ የሚባሉ የመከላከያ ሰራዊቶችም በየጊዜው ራሳቸውን በዘመናዊ መሳሪያዎች እያዘመኑ መጥተዋል። በአሁኑ ሰዓትም እንግዲህ ሰው አልባ አውሮፕላኖችን ማለትም ድሮኖችን እየተጠቀሙ ይገኛሉ። ለዛሬም በአለማችን ላይ በስፋት ለብዙ አገልግሎቶች እየዋለ ስላለው ድሮን ለታውቋቸው የሚገቡ ነገሮችን እናስቃኛችሁ ወደናል። ድሮን ማለት ምን ማለት ነው? እንዴት እንደሚሰሩ እንዲሁም አገልግሎታቸው ምን እንደሆነ ልነግራችኋለን። ድሮን ከቀላል እስከ ከባድ የጦር አውድማ ላይ የሚሰሩ ወታደራዊ ድሮኖችም አሉ። ስለነሱም የምናስቃኛችሁ ነገር ይኖረናል። እነዚህን ወታደራዊ ድሮኖች በስፋት የሚጠቀሙ ሀገሮችም አሉ። ስለነሱም የምናስቃኛችሁ ነገር ይኖረናል። ከነዚህም ወታደራዊ ድሮኖችን ከሚጠቀሙ ሀገራት ውስጥም ደግሞ 3 የአፍሪካ ሀገራት ይገኙበታል። ስለነሱም የማውጋችሁ ነገር ይኖረኛል። ድሮን የሚያመርቱ ኩባንያዎችንም ዝርዝር እነግራችኋለሁ። ኢትዮጵያም በተለያዩ ጊዜያት ስለገዛቻቸው ድሮኖችም እነግራችኋለሁ። እነዚህ ድሮኖች ከየት ነው የተገዙት? ለምንስ አገልግሎት እየዋለቻቸው ነው የሚገኙትም የሚለውንም የምነግራችሁ ነገር አለ። በጣም አስገራሚ ስለሆኑት የድሮን አካላት ስነግራችሁ ደግሞ በጣም ነው የምትገረሙት። ውድ ተመልካቾቻችን ቪዲዮ ላይክ እንዲሁም ለወዳጅ ዘመዶ ሼር በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ድሮን እንግዲህ ያለ ሰው ለሚበሩ አየር ቀዛፊ ቁሶች የተሰጠ መጠሪያ ነው። በቀደመ መጠሪያ ስማቸው እንግዲህ አንማንድ ኤራል ቬክልስ ይባላሉ። ሰው አልባ በራሪ ተሽከርካሪዎች ወይም አንማንድ ኤርክራፍት ሲስተም ሰው አልባ የበረራ ዘዴ ተብለው ይታወቁ ነበር። ድሮን በርቀት መቆጣጠሪያ አማካኝነት ወይም ራሳቸውን ችለው የሚበሩ አካላት ሲሆኑ በውስጣቸው በተገጣጠመላቸው ሶፍትዌርና ጂፒኤስ ጥምረት የሚሰሩም ናቸው ማለት ነው። ድሮኖች ለስለላ፣ ለውጊያ፣ ለቅኝት ፎቶግራፍ፣ ለቪዲዮ ቀረጻ፣ ለመድኃኒትና የህክምና አገልግሎቶች አቅርቦትና ለመሳሰሉት አገልግሎቶች ይውላሉ። ድሮን አነስተኛ ከሆኑ ጀምሮ ትላልቅ ጦር ሜዳ ውጊያ ላይ እስከሚሳተፉ ድሮኖች ድረስ በተለያዩ መጠንና ቅርጽ የተሰሩ ናቸው። አሁን ላይ በአለማችን ላይ እጅግ ዘመናዊ የሚባሉ ድሮኖች ለተለያየ ዓላማ ይዋሉ ይገኛሉ። በተለይ ደግሞ ለስላላ ተግባራት ለማህበራዊ አገልግሎቶች በሰፊው እየዋሉም ይገኛሉ። ከቅርብ ጊዜ ወዲህ ደግሞ ድሮን ከውትድርና አገልግሎት ጋርም ስማቸው እየተነሳ ይገኛል። በዚህም ባለፈ ደግሞ በየሰው እጅ የሚገኙ የተለያየ ግልጋሎትን የሚሰጡ ቁሶች ለመሆን በቅተዋል። በድሮን አማካኝነት በአሁኑ ጊዜ ሰዎችን ከአደጋ ለመታደግ የሚሰሩ ለቅኝት ስራ፣ ለትራፊክ አገልግሎት፣ ለአየር ንብረት ቅኝት፣ ለእሳት አደጋ አገልግሎት የሚጠቅሙ ሲሆንም ከዚህ ባለፈም እንግዲህ ለፎቶና ቪዲዮ፣ ለእርሻ እቃዎችም እንዲሁ ለማመላለስ ወይም ለማድረስ ይውላሉ። የድሮንን ታሪክ ስንመለከት ድሮን ምንም እንኳን ለብዙዎቻችን የቅርብ ታሪክ ያለው ዘመናዊ መሳሪያ ቢመስለንም ጽንሰ ሐሳቡ ግን ብዙ አመታትን ተሻግሮ ወደ 19ኛው ክፍለ ዘመን አጋማሽ ይወስደናል። በ1849 እንደ አውሮፓውያን አቆጣጠር ማለት ነው በጣሊያን ቬኑስ ግዛትን እንግዲህ ከኦስትሪያ ነጻ ለማውጣት በሚያደርጉት ትግል ወቅት የኦስትሪያ ወታደሮች ቬኑሲያን ለማጥቃት እንፋሎት ወይም ሂሊየም ጋዝ በተሞላ ፊኛ በቦምቦች ጭኖ በመላክ በራሱ በመብረር ጥቃት መፈጸም የሚችል ቁስ ለመስራት እንደሚቻል አሳዩ። ከዚህ በመቀጠልም በ1918 እንደ አውሮፓውያን አቆጣጠር ማለት ነው አሁንም በመጀመሪያው የዓለም ጦርነት ወቅት አሜሪካ በራዲዮ ሞገድ መቆጣጠር የሚያስችሉ በራሪ ቦምቦችን ለመጀመሪያ ጊዜ በውጊያ ላይ ተጠቀመች። የመጀመሪያም ለጠቅላላ አገልግሎት የሚውል ድሮን መታየት የጀመረው በ1935 እንደ አውሮፓውያን አቆጣጠር ማለት ነው
ንግስት ንብ የሚል ስያሜ ተሰጣትና በኋላ በኩል መቃኛ ወይም መመልከቻዎችን በራሪ ከለጠፈች በኋላ ነው እቱን እንግዲህ በራሪ ቁስ በራዲዮ ሞገድ ከርቀት በመቆጣጠር ባያር ላይ የሚደርሱ ጥቃቶችን ለመቆጣጠር የምታገለግል ነበረች። ሰው አልባ በራሪ መኪኖች በውትድርናው ዘርፍ ከፍተኛ ተፈላጊነት ቢኖራቸው አስተማማኝ አለመሆናቸውና ዋጋቸው የማይቀመስ በመሆኑ በሰፋት ተደራሽ እንዳይሆኑ አድርጓቸው ነበር። ይሁንና አሁንም ድረስ በስለላና የተለያዩ መረጃዎችን በማቀበል ረገድ እንዲሁም በራሪ ወረቀቶችን ለመበተንና ጥቃቶችን ለማድረስም ተመራጭ መሆናቸው አልቀረም። በ2013 እንደ አውሮፓውያን አቆጣጠር የአማዞን ድረገጽ ሽያጭ ማዕከል መስራችና ባለቤት የሆነው ጄፍ ቤዞን የሚሸጡ ቃዎችን ድሮንን በመጠቀም ማድረስ እንደሚጀምር አስታወቀ። ሆኖም ከ3 አመታት በኋላ ከአማዞን ቀድሞ እንግዲህ የሬኖ ድርጅት ከኒቫዳ ለመኖሪያ ቤቶች የተሳካ አቅርቦት በማድረግ የአማዞንን ህልም ለመቀማት ችሏል። ይህንን ተግባር በመከተልም የቨርጂኒያ ፖሊቴክኒክ ዩኒቨርሲቲና ስቴት ዩኒቨርሲቲ በጋራ በመሆን የሙከራ በረራን ወደ አካባቢው ሬስቶራንት አደረጉ። አሁን ደግሞ አስገራሚ ስለሆነ ወታደራዊ ድሮኖች ልነግራችሁ ነው። እነዚህ ወታደራዊ ድሮኖች በ1982 እንደ አውሮፓውያን አቆጣጠር ማለት ነው የእስራኤል አየር ኃይል ብዙ ጉዳት ሳይደርስበት ሶሪያዎችን ለማዋጋት ሰው አልባ በራሪዎችን የተጠቀመ ሲሆን በዚህ ጊዜም ግንኙነትን መጥለፍና ማጨናገፍ ስኬታማ ስራን ሰርቶበታል በድሮኖች ማለት ነው። በ2006 እንደ አውሮፓውያን አቆጣጠር የአሜሪካን ገቢና የወሰን ጥበቃ ኤጀንሲው ሰው አልባ በራሪዎችን በመጠቀም የአሜሪካና ሜክሲኮ ድንበርን እንደሚጠብቅ አስታውቋል። የጀርመን ጦር በ2018 እንደ አውሮፓውያን አቆጣጠር ማለት ነው በሰሜን አትላንቲክ ቃል ኪዳን ሀገራት ጦር ውስጥ በሉቺያ ፓሬድ የተሳካ ተልዕኮን ከኬዜድኦ በተባለ ድሮን አከናወነ። ወታደራዊ ድሮኖች ለወታደራዊ አገልግሎት ወይም ለጦርነት የምንጠቀምባቸው ሰው አልባ አውሮፕላኖች ልንላቸው እንችላለን። መጠሪያቸው ደግሞ አንማንድ ኤሪያል ቬክልስ ሰው አልባ በራሪ መኪና ተብለው ይጠራሉ። እነዚህ ለወታደራዊ አገልግሎቶች የሚያገለግሉ ድሮኖች አብራሪው በድሮኖች ውስጥ ሆኖ አይደለም የሚያሽከረክራቸው ወይም የሚያበራቸው፣ በአንድ ቦታ ላይ ተቀምጦ በሪሞት ይቆጣጠራቸዋል። ወደ ፈለገው አቅጣጫ በማስተማራት ለውጊያ እንዲሁም ለስለላ ያዘጋጃቸዋል ማለት ነው። እነዚህ ለወታደራዊ አገልግሎቶች የሚያገለግሉ ድሮኖች በስፋት በስራ ላይ ይዋሉት በ20ኛው ክፍለ ዘመን እንደሆነ ይነገራል። ምንም እንኳን ድሮኖች ስራቸው ከመርከብ ላይ የሚወነጨፉ ሚሳኤሎች ጋር ተመሳሳይ ቢሆንም አቅማቸው ግን ውስን ነበር። ድሮን በተገጠመለት ካሜራና በአየር ላይ ከሚውልበት ቆይታ አኳያ በቅርብ ርቀት የተለየ የቅኝት ስራን የማከናወን አቅም አለው። ድሮኑ በካሜራው የተለያዩ ወታደራዊ ተቋማትን አቀማመጥ፣ እሽጎች የሚገኙበትን ቦታ፣ የማዘዣ ጣቢያዎችን፣ የሎጂስቲክ ክምችትና የተሽከርካሪዎች አቀማመጥን፣ የከባድ መሳሪያዎችን ይዞታና አቀማመጥ፣ የሰራዊት ያሰፋፈርና የመሳሪያ አይነቶችን በቀላሉ ምስል በማንሳት አየር ላይ ለለቀቀው አካል ያቀብላል። እንዲሁም ወታደራዊና የሬዲዮ መገናኛ ድምጾችንም ቀርጾ ይችላል። ለወታደራዊ አገልግሎት የሚሰማሩ ድሮኖች እንደ አገልግሎታቸው ወይም እንደየጥቅማቸው በተለያዩ ግሩፖች ወይም ቡድኖች የተከፈሉ ናቸው። ለምሳሌ ያህልም በመጠናቸው፣ ባላቸው አቅም፣ ከአየር ጸባይ ጋር ባላቸው ቅርርብ እንዲሁም በራስ ገዝ አስተዳደር ባላቸው ደረጃዎች አማካኝነት ተመድበዋል። ወታደራዊ የሆኑ ድሮኖችንም መሰረታዊ አገልግሎታቸው ተለይተው ይታወቃሉ። አንደኛው ተግባራቸው ለማጥቃት ነው። ይህም ማለት በአየር ላይ ለሚደረጉ ውጊያዎች። ሁለተኛው ደግሞ ቦምብ ለመጣል የተመረጡ አካባቢዎች ላይ ከአየር ላይ ወደ ምድር ቦምቦችን ለመጣል ያገለግላሉ። ሶስተኛ ለስለላ ነው። አራተኛ ደግሞ ብዙ ሚናዎችን ይጫወታሉ። ለምሳሌ ያህልም ወታደር ይሆናሉ፣ ተንቀሳቃሽ አምቡላንስ ይሆናሉ፣ ምግብና መጠጦችን ለወታደሮች ያደርሳሉ፣ ነፃ የሆኑ ቀጠናዎችን ይለያሉ፣ እንዲሁም ሌሎች አገልግሎቶችንም ይሰጣሉ። ለወታደራዊ አገልግሎት የሚውሉ ሁለት አይነት ድሮኖች አሉ። አንደኛው MQ-1B Predator ይባላል። ይህ ድሮን በአፍጋኒስታን ውስጥ በነበረው ዘመቻ ላይ የተሳተፈ የመጀመሪያው ድሮን ነው። ይህ ድሮን በአሁኑ ሰዓት ያለው አዲሱ ስሪት ማለት ነው 7 ጫማ ቁመት አለው፣ 27 ጫማ ርዝመት አለው፣ 55 ጫማ ርዝመት ያላቸው ክንፎችም አሉት። 1130 ፓውንድ ወይም 513 ኪሎ ግራም ይመዝናል። ይሄ ግን በጭነት አውሮፕላን ውስጥ በመገነጣጠል በቀላሉ ሊጫን የሚችል ቃን አይነት ነው። 84 ማይል በሰዓት ውስጥ መብረር ይችላል። እስከ 700 ማይል ርቀት ድረስ ደግሞ መብረር ይችላል ማለት ነው። ይሄው ድሮንም 25000 ጫማ ከፍታ ድረስም የመብረር አቅም አለው።
በ2017 እንደ አውሮፓውያን አቆጣጠር አሜሪካ 150 የሚደርሱ MQ-1B ፕራዳተር ድሮኖች ነበሯት። እያንዳንዳቸውም 22.5 ሚሊዮን ዶላርም ያወጡ ነበር። ይሄ ድሮንም እንግዲህ በሁለት ሰዎች የሪሞት አብራሪነት በሰማይ ላይ ይበራል። እነዚህም ሰዎች አንደኛው ሰው ይሄንን ድሮን በአግባቡ እንዲበር የሚያደርገው ሲሆን ሌላኛው ደግሞ ድሮኑ በትክክል ስራውን እንዲሰራ እንደ ኦፕሬተር የሚሰራው ሰው ነው ማለት ነው። ሁለተኛው የድሮን አይነት ደግሞ MQ-9 ሪፔር ይባላል። ይሄ ድሮን የመጀመሪያው አዳኝና ገዳኝ UAV ድሮን ነው። በአሁኑ ሰዓት ያለው MQ-9 ሪፔር ድሮን 12.5 ጫማ ቁመት ያለውና 36 ጫማ ርዝመት ያለው ነው። 66 ጫማ ርዝመት ያላቸው ክንፎችም አሉት። የዚህም ድሮን እንግዲህ ክንፎችም ከMQ-1B ፕራዳተርም በ10 ጫማ ርዝመትም ይበልጣሉ ማለት ነው። 4900 ፓውንድ ወይም 2222 ኪሎ ግራም የሚመዝንም ክብደት አለው። የMQ-9 ሪፔር የሚባለው ድሮን ማለት ነው። 230 ማይል በሰዓት መጓዝ ይችላል። በአጠቃላይ ይህ ወታደራዊ ድሮን 1150 ማይል ድረስ መጓዝ ይችላል። 50000 ጫማ ከፍታ ላይ መብረር የሚችል በጣም ግዙፍና ፈጣን የሚባል የድሮን አይነት ነው። ይህ ድሮንም እንግዲህ ልክ እንደ MQ-1B ፕራዳተር በሁለት ሰዎች አማካኝነት የሚሰራ ድሮን ወይም ሰው አልባ አውሮፕላን ልንለው እንችላለን። ይህንን ድሮን የሚያበሩ ሰዎች አንደኛው ሰው ይህችን ድሮን በአግባቡ እንዲበር የሚያደርገው ሲሆን ሌላኛው ደግሞ ድሮኑ በትክክል ስራውን እንዲሰራ እንደ ኦፕሬተር የሚሰራ ነው። 97 የሚደርሱ ድሮኖች ባለቤት የሆነችው ዓለምን አስተባብራ የምትገዛው አሜሪካን 97 የሚደርሱ ድሮኖች በ2017 ነበራት። እያንዳንዳቸውም 77.3 ሚሊዮን ዶላር ያወጡ ነበረ። ኢትዮጵያም ከፈረንሳይ የተለያዩ ለወታደራዊ አገልግሎት የሚውሉ የጦር አውሮፕላኖች፣ ሄሊኮፕተሮች እንዲሁም ሌሎች ዘመናዊ መሳሪያዎችን ከፈረንሳይ ስታስመጣ ወታደራዊ ድሮኖችንም አስመጥታ ነበር። በአሁኑ ሰዓትም እንግዲህ የሀገር ሉዓላዊነትንና የሕግ የበላይነትን ለማስከበር በግዳጅ ላይ ይገኛሉ እነዚህ ድሮኖች። በርግጥ ኢትዮጵያ ምን ለነዚህ ለወታደራዊ ድሮኖች አዲስ ባት ሆነም የራሷ የሆኑ ድሮኖችንም ከቅርብ አመታት ወዲህ እየተበራከቱ መጥተዋል። ከአንድ አመት በፊትም ወታደራዊ ቁሳቁሶችን $4 ቢሊዮን ያው በብድር ማለት ነው ለመግዛት ጠቅላይ ሚኒስትር አብይ አህመድ ለፈረንሳይ ፕሬዝዳንት ለኢማኑኤል ማርኮን ደብዳቤ መጻፋቸው ይታወሳል። በዚህ መሰረት ኢትዮጵያ ዘመናዊ የሆኑ ድሮኖች ባለቤትም ለመሆን በቅታለች። ከዚህ በፊትም ኢትዮጵያ እስራኤል ከሚገኘው ሉ ራይድ ኤሮሲስተም የተሰኘ የድሮን አምራች ኩባንያ ድሮኖችንም ገዝታ ነበረ። ይህም ኢትዮጵያ በአፍሪካ ግዙፍና ጠንካራ የሆነ መከላከያ ሰራዊት እንድትገነባም አስችሏት ነበር። የውስጥም ይሁን የውጭ ወራሪ ኃይልን ለመመከት እንዲችል ተደርጎ የተገነባው የመከላከያ ሰራዊት አንዱ የአየር ኃይል ነው። አየር ኃይልም እንግዲህ ያለውን አቅም ከሚያጠናክሩለት ነገሮች አንዱ ማለትም ካለው የጦር አውሮፕላኖች፣ ጀቶች እንዲሁም ሄሊኮፕተሮች በተጨማሪ ማለት ነው ድሮኖችም አንደኛዎቹ ናቸው። ከእስራኤል የተገዙት ዘመናዊ አንማንድ ኤሪያል ቬክልስ ወይም ሰው አልባ አውሮፕላኖች ከወታደራዊ አገልግሎት አልፎ የድንበት ደህንነቶችን መቆጣጠር፣ የጂኦግራፊያዊ ጥናቶችን ለማከናወን፣ የደን ጥበቃዎችን ለማገዝና ለማጠናከር፣ የደን ቃጠሎችን እንዲሁም የተፈጥሮ አደጋዎችን ለመከታተል ይረዳሉ ነው የተባለው። እነዚህ ድሮኖች ለህዳሴው ግድብም ትልቅ አስተዋጽኦ አድርገዋል። ግድቡ ከመጀመሩ በፊት የተከናወነውን ጂኦግራፊያዊ ጥናት ላይ ትልቅ አስተዋጽኦ ነበራቸው። ቦታ መረጣ ጀምሮ አሁንም ግድቡ እየተገነባ ባለበት ሰዓት ደህንነቱን 24 ሰዓት እስከ መከታተል ድረስ እየሰሩ ይገኛሉ። እንደ ራንድ ኮርፖሬሽን ገለጻ ድሮኖች የትራንስፎርሜሽን መሳሪያዎች አይደሉም፣ ይልቁንም አንዳንድ ወታደራዊ ጥቅሞችን የሚሰጡ መሳሪያዎች ናቸው። ለምሳሌ ዓለም አሸባሪዎችን ለማዋጋት አሜሪካ ISIS-ን በታሊባን ስትዋጋ በጣም ጥቅም ላይ ያዋለቻቸው ድሮኖች ውጤታማ እንደነበሩ ገልጿል። ውድ የሁሉ ዴይሊ ቤተሰቦች የዛሬውን ፕሮግራማችንን በዚሁ አበቃን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮ ላይክ፣ ቻናሉን ሰብስክራይብ እንዲሁም ለወዳጅ ዘመዶ ሼር በማድረግ ያጋሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን።